ጤና ይስጥልኝ። ዛሬ ደግሞ ቀለል ያለ ዳቦ ነው የምሰራው። የሚያስፈልጉን ነገሮች በሙሉ እነዚህ ናቸው። ለመግለጽ ያህል 2 የሻይ ማንኪያ እርሾ ያስፈልገኛል። 1 የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ ጨው፣ ግማሽ ብርጭቆ የቀለጠ ቅቤ ያስፈልገናል። 3 እንቁላል፣ 3 የሾርባ ማንኪያ ስኳር ያስፈልገናል። 1 ብርጭቆ ወተትና ለብ ያለ ወተት ነው የምጠቀመው። 3 ተኩል የዳቦ ዱቄት እጠቀማለሁ። ጥቁር አዝሙድ 1 የሻይ ማንኪያ እንጠቀማለን። ወደ ስራው እንሂድ። መጀመሪያ አሁን ይሄንን ትንሽ ዘይት አረግበታለሁ ዱቄቱ እንዳይጣበቅበት። ከዛ በኋላ 3 እንቁላል አረግና ስኳሩን፣ ቅመሙን ሁሉንም ነው አብሬ የምጨምረው። በጣም ቀላል ነገር ነው እና ቤኪንግ ፓውደር፣ ጥቁር አዝሙድ፣ ጨውን ጨመርኩ። ይሄን መጀመሪያ በደንብ መተዋለሁ። ከዛ በመቀጠል ወተት 1 ብርጭቆ ወተት ለብ ያለ ነው የተጠቀምኩት። ከመታወት በኋላ አሁን ለ10 ደቂቃ ያህል ከድኛ አስቀምጠዋለሁ። እርሾው በደንብ እንዲሟሟና እንዲዋሃድ። 10 ደቂቃ ሆኗል። አሁን ቅቤውን ጨምሬ ግማሽ ብርጭቆ ቅቤ ጨምርና መተዋለሁ። አሁን ደግሞ 3 ብርጭቆ ተኩል የሚሆን የዳቦ ዱቄት እጨምራለሁ። ዱቄቱ መጀመሪያ እንግዲህ በወንፊት የተመታ ነው። በወንፊት ስንመታ አንደኛ ይጣራልናል ዱቄት ውስጥ ያለ ነገር፣ ሁለተኛ ደግሞ እንዴት ነው አየር ውስጡ እንዲኖር ይረዳል። አሁን ይበቃዋል። አወጣውና በዚህ ሳህን ላይ ገልብጬ ከፍ እስከሚል ድረስ ጠብቃለሁ። ከስሩ እንዳይጣበቅ ትንሽ ዘይት አድርጌበታለሁ። ለ1 ሰዓት ያህል ከድኜ ሞቅ ያለ ቦታ አስቀምጠዋለሁ። 1 ሰዓት በላይ ሆኖታል። እንደምታዩት በደንብ ከፍ ብሏል። በጣም ነው ከፍ ያለው። ያችሁት ዘይት ስለረጨሁት ምንም የተጣበቀ ነገር የለም። አሁን ዱቄት ትንሽ እዚች ላይ እናደርግና ከሊጡ ግማሹን ወስጄ ለ3 ቦታ እከፍለዋለሁ። ከዚህ በኋላ ጫፉን 3ቱንም አንድ ላይ አያይዘዋለሁ። ከዛ በኋላ እንደ ገመድ 3ቱን እገምደዋለሁ። መጨረሻ ላይ ጫፉን የሁሉንም አንድ ላይ አድርጌ አያይዘዋለሁ። መጋገሪያ ላይ ካደረኩት በኋላ 1 እንቁላል መትቼ ዙሪያውን እቀባዋለሁ።
ከላይ እንደዚህ የምቀባው ተጋግሮ ሲወጣ ከላዩ በጣም የሚያምር መልክ ስለሚሰጠው ነው። እንደገና ለ30 ደቂቃ ከፍ እስከሚል እጠብቃለሁ። ግማሹን ሊጥ ደግሞ አሁንም ለ3 ቦታ ከፍዬ በመዳመጫ እዳምጠዋለሁ። ከዛ በኋላ በላዩ ላይ ዘቢብ የተለያየ ከለር ያለው ዘቢብ አድርግና እጠቀልለዋለሁ። መጋገሪያዬ ላይ ካረኩ በኋላ ከላዩ በተረፈኝ እንቁላል ቀባዋለሁኝ። አሁንም ይሄንን 30 ደቂቃ ከፍ እስከሚል እጠብቃለሁ። በላዩ ላይ ግን የሰሊጥ ጥቁር ሰሊጥና ነጭ ሰሊጥ ዙሪያውን እበትንበታለሁ። መጀመሪያ መጋገሪያ 350 ላይ አርጌ አሞቀውና ከ40 እስከ 50 ደቂቃ ድረስ ወይም ደግሞ ከላዩ ቆንጆ ብራውን ከለር እስከሚያሳየኝ ድረስ እጋግረዋለሁ። ከ40 ደቂቃ በኋላ ይሄን የመሰለ ቆንጆ ዳቦ ወጥቷል። እንደምታዩት በደንብ ነው የበሰለው። ፍርክርክ ብሎ በስሏል። ከላዩም ከለሩ በጣም ያምራል። በጣም ነው የሚጣፍጠው። ይሄን የመሰለ ቆንጆ ዳቦ በቡና፣ በሻይ፣ በወተት ልንመገበው እንችላለን። ልጆችም አዋቂዎችም ይወዱታል። ለቡና ቁርስ፣ ለቁርስ፣ ለማንኛውም ኦኬዥን ይሆናል። ቪዲዮዬን በዚህ ላይ አቋርጣለሁ። ከወደዳችሁት ለሌሎቹ ሼር አድርጉ። ኮሜንታችሁን ከታች ጻፉልኝ። በዚህ አጋጣሚ ልገልጽላችሁ የምፈልገው ሌላ ክሊን ኤንድ ቴስቲ የሚል የዩቲዩብ ቻናል አለኝ። በዚህ ቻናል አዳዲስ እና ጠቃሚ ቪዲዮዎችን ይዤላችሁ እቀርባለሁ። ሊንኩን በዲስክሪፕሽን ቦክስ ውስጥ አደርግላችኋለሁ። እንድትመለከቱትና ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ይህንንም ቪዲዮ ሰብስክራይብ አድርጋችሁ ደወሉን መጫን አትርሱ። ሰብስክራይበሮቼና ተመልካቾቼ በሙሉ ከልብ አመሰግናለሁ። መልካም ቆይታ